የሰላም ሚኒስቴር በበጎ ፈቃድ ዙሪያ ለወጣቶች የሚሰጠው ስልጠና በተለያዩ የሀገሪቱ ክፍሎች በመሰማራት የበጎ ፈቃድ አገልግሎት እንዲሰጡ የማድረግ ዓላማ አለው። ለነዚህ ወጣቶች በዋቻሞ ዩኒቨርሲቲ ስልጠና የመስጠት መርሃ ግብር እየተካሄደ ነው። የሰላም ሚኒስትሩ አቶ በናልፍ አንዷለም በስልጠናው ማስጀመሪያ ስነ ስርዓት ላይ መርሃ ግብሩ የኢትዮጵያን አንድነትና ህብረት በማጠናከር ብልጽግናን ለማረጋገጥ እንደሚያግዝ ተናግረዋል። ወጣቶቹ አዳዲስ ተሞክሮችን የሚቀስሙበት ይሆናል ለምን ያሉት፣ በተለያዩ ክልሎች ያሉ የማህበረሰቡን የተለያዩ ብሔር ብሔረሰቦችን ባህል፣ ወግ፣ ቋንቋ የተለያዩ ነገሮችን የምታዩበትና የምትማሩበት በእርግጥም ኢትዮጵያ ማለት ምን ማለት እንደሆነች አድንቃችሁ የምትመለሱበት እድል እንደሚፈጥርላችሁ ይታመናል። ኢትዮጵያ ከአብራኳ በወጡ አካላት የገጠማት ፈተና ለበርካቶች መፈናቀልና ሞት ምክንያት መሆኑን ያወሱት ሚኒስትሩ፣ ሆኖም መላው ህዝቦቿ ከጫፍጫፍ በመንቀሳቀስ የሀገራቸውን ህልውና ማስጠበቃቸውን ተናግረዋል። ወጣቶች የኢትዮጵያንና የህዝቧን ሰላም ለማረጋገጥና አንድነታቸውን ለማስጠበቅ ከሁሉም ነገር በላይ የሆነውን ህይወታቸውን ያለስስት የሰጡ የቁርጥ ቀን ልጆች በመሆናቸው ክብርና አድናቆት ይገባቸዋል ምን ያሉት፣ በዚህ ወቅት የሀገራችን ወጣቶች በተለያዩ የስራ መስኮች ከጫፍጫፍ በመንቀሳቀስ ለሀገራቸው የቁርጥ ቀን ልጆች መሆናቸውን ያሳዩበት ጊዜ በመሆኑ ደግሞ እጅግ በጣም የተለየ ወቅት ያደርገዋል። የዋቻሞ ዩኒቨርሲቲ ፕሬዚዳንት ዶክተር ሀብታሙ አበበ በበኩላቸው ወጣቶቹ ወደ ማህበረሰቡ በሚቀላቀሉበት ወቅት ያገኙትን እውቀት ከወገንተኝነት በጸዳ መልኩ በማገልገል ኢትዮጵያዊ አንድነት አብሮነትንና ህብረ ብሔራዊነትን ሊያጠናክሩ ይገባል ብለዋል። የብሔራዊ በጎ ፈቃድ የማህበረሰብ አገልግሎት ፕሮግራም ከየትኛውም የፖለቲካ ጣልቃ ገብነት ነፃ በመሆኑ በምትሰማሩበት አካባቢ ሁሉ ትጋትን እያሳያችሁ በጎነትን እየጨመራችሁ ራሳችሁን በመግዛት በወንድማማች መዋደድ ፍቅርና አብሮነትን ጨምሩ፣ አሳድጉ፣ የሀገራችን ህብረ ብሔራዊነቷን አጣጥሙ፣ ፍጹም በጎ አድርጉ፣ የርህራሄ ስራ ለመስራት ወስኑ፣ ሙሉ የሀሳብ ዝግጅትም አድርጉ። የኢትዮጵያ ዜና አገልግሎት እንደዘገበው የስልጠናው ተሳታፊ ወጣቶች ከስልጠናው በሚያገኙት ግንዛቤ በማንኛውም ቦታ በመገኘት ወገናቸውን ለማገልገል እንደሚሰሩ ተናግረዋል። አንደኛ ብዙ የተፈናቀሉ ሰዎች አሉ። ሁለተኛ የተጎዱ ማለት እናት አባታቸውን ያጡ ህጻናቶች አሉ። አሁን ይሄ ማለት ይሄ በጎ አድራጎት ነው። ሰላም ሚኒስትር እና ቢያንስ የተፈናቀሉ ሰዎችን በማገዝ የተለያዩ አልባሳቶችን በመሰብሰብ የተለያዩ ምግቦችን በመሰብሰብ ወላጅ አልባ የሆኑ ህጻናቶችን ደግሞ ማለት በሚያድጉት ሁኔታ ማለት ህጻናት የሚያሳድጉ ለእነሱ በማስረከብም ሆነ በማስመዝገብ የተለያዩ ምግቦችንም አልባሳቶችን በማቅረብ እነሱን ለማገዝ ያው ይረዳናል ብዬ አስባለሁ። ኢትዮጵያን ወደ አንድነት የማምጣት ስራ እየተሰራ እንደሆነ በጣም ትልቅ ስሜት ይሰማኛል። ሰላም ሚኒስትር ተብሎ ኢትዮጵያን በአካል እንዳውቃትና ያለኝን ኃላፊነት እንድወጣ አድርጎኛል።